ሰላም ወደ አዲስ ፋክት ቤተሰቦች የመጋቢት 2 2012 ዓ.ም ተመረተ ለታይ ዜናዎችን ይዘን መተናል በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን አብራችሁን ቆዩ የጋራ መኖሪያ ቤቶች የድለኞች ስም ዝርዝር ሙሉ መግለጫ እንዳይታተም መታገዱ አወዛጋቢ ሆኗል ለመሆኑ ለጣ ባለቤቶች ማስረጃው ነው ሳለ ለምን እንዳይታተም ተከለከለ ዝርዝር አጣናቀረን በታል የኮሮና ቫይረስ በሽታ ካለባቸው ሀገሮች የመጡ 18 ሰዎች እንደማይቀላቀሉ የአንድ ክልል ህብረተሰብ ጤና ተቋም አስታወቀም ክልሉ የት ነው ተጓዦችስ በምን ሁኔታ ላይ ናቸው በዝርዝር የምንመለከተው ሌላኛው ርዕሰ ጉዳያችን ይሆናል መንግስት እንዲፈቱ ትእዛዝ ካሳለፈላቸው አንድ እስረኞች ውስጥ ሶስቱ ያልታሰሩ እንደነበሩ አንድ ኮሚቴ አስታውቋል ለመሆኑ ተገቢ ምርመራ ተደርጎ እንዲለቀቁ የተወሰነላቸው ሰዎች እንዴት በእሰር ላይ ያለውን ሆኖ ተገኙ ተጠናከረ መረጃ እናደርሳችኋለን የትግራይ ኢንቨስትመንት ግሩፕ አለም አቀፍ አገልግሎት የሚሰጥ ያለውን ኖርዝ ስታር የተሰኘ የአየር መንገድ ለማቋቋም የደረሰበትን የአክሲዮን ሽያጭ ይፋ አድርጓል በዝርዝር እንመለከቷለን በቅርቡ ግብፅ የውጭ ጉዳይ ሚኒስቴሯንና ሌሎች አንጋፋ ዲፕሎማቶቿን ወደ ተለያዩ ሀገራት ለመላኳ የመልስ ምት በሚመስል መልኩ ኢትዮጵያም የዲፕሎማሲ ቡድን ልታሰማራ ዲፕሎማሲ ቡድኑ የሚሰማራባቸው ተቋማትና ሀገራት የትኞቹ ናቸው የሚለውን በዝርዝር መቃኘት ሌላኛው ርዕሰ ጉዳያችን ይሆናል አብይና ለማን ማመኔ ከፍተኛ ስተት ነበር ሲል ጅዋር መሀመድ መናገሩ አነጋጋሪ ሆኗል ጀዋር አብይና ለማ ሚኒሶታ በመጡ ጊዜ ተነጋግረንበታል ያለውን ጉዳይ ይፋ አድርጓል በዝርዝር የምንመለከተው ሌላኛው ርዕሰ ጉዳያችን ነው የማኅበረ ቅዱሳን አባላት እንደሆኑ የተነገረላቸው ሰዎች በአንድ ክልል ታስረዋል ቤተ ክርስቲያኒቱ በዚያ ክልል በነጻነት መንቀሳቀስ የተሳናት ለመምጣቱ በርካታ ምልክቶች መኖራቸውን ምንጮች ጠቁመዋል በሌላ አንድ ክልል ደግሞ አንድ ቤተ እምነት መቃጠሉ ተሰምቷል በዝርዝር የምንመለከተው ሌላኛው ርሰ ጉዳያችን ነው ቡድታዳሚያን ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን አብራችሁ በአማራ ክልል ሞረትና ጆሮ ረዳ እነዋሪ ከተማ ነጻ ህክምና አገልግሎት ሊሰጡ የመጡ የፕሮቴስታንት እምነት ተከታዮች የሃይማኖት ስብከት ለምን ያካሂዳሉ በሚል ጥቃት እንደደረሰባቸው የወረዳው ፖሊስ አዛዥ ለቢቢሲ ተናገሩ ወደ ከተማው ያቀናው የህክምና ቡድኑ 18 የውጭ አገር ዜጎች የተካተቱበት ከ200 በላይ አባላት ያሉት መሆኑን ዋና ኢንስፔክተር ወጋየው ቦጋላ ለቢቢሲ ገልጸዋል የኢትዮጵያ ሙሉ የንጌል ቤተ ክርስቲያን ፕሬዝዳንት የሆኑት መጋቢ ልማ ጌታ በበኩላቸው በእነዋሪ ከተማ ለ20 ዓመታት የነበረ ቤተ እምነት ላይ ጥቃትና ዘረፋ መፈጸሙን ለቢቢሲ አረጋግጠዋል መጋቢል ማዕክለውም ጥቃቱ የተፈጸመው በሃይማኖት አክራሪዎች ነው ያሉ ሲሆን ንብረቶቹ መዘረፋቸውን ሶስት ሰዎች ተደብድበው ሆስፒታል እንደሚገኙና ቃጠሎ መፈጸሙን ተናግረዋል የተደበደቡት የቤተ ክርስቲያኒቱ ምእመናን ብርሃኑ ተስፋ አያሌው ማሞ እንዲሁም ተፈራ ሊያስብ ሸዋ የሚባሉ መሆናቸውን በመጥቀስ አክራሪ ያሏቸው ጥቃት አድራሾች የቤተ ክርስቲያኑን ጥበቃ ደብድበው መሳሪያውን በመንጠቅ ቤተ እምነቱ ላይ ውድመት ማድረሳቸውን አረጋግጠዋል ዋና ኢንስፔክተር ወጋየው እንዳሉት የህክምና ቡድኑ በከተማዋ ነጻ ህክምና አገልግሎት ለመስጠት የመጣው ባለፈው ቅዳሜ እለት ነው ቡድኑ ከሁድ ጀምሮ በነዋሪ ጤና ጣቢያ በመገኘት ነጻ ህክምና አገልግሎት ሲሰጥ የነበረ ሲሆን ከህክምና አገልግሎቱ ጎን ለጎን ከገጠር ቀበሌዎች ና ከከተማ ለሚመጡ ተገልጋዮች የሃይማኖት ስብከት ይደረግ እንደነበር ተገልጿል መጋቢ ልማ በከተማዋ ለነፃ ህክምና አገልግሎት ለመስጠት መጡ የተባሉትን ቡድኖች በተመለከተ እንደተናገሩት ከእነርሱ ጋር ምንም አይነት ግንኙነትም ሆነ እውቅና እንደሌላቸው አስረድቷል ቡድኑ የህክምና አገልግሎቱ ሊሰጥ የመጣው ከውድ እስከ አርብ ድረስ ሲሆን ከጤና ጣቢያው ጎን ድንኳን በመጣል ሃይማኖታዊ ስብከት ሲያካሄድ እንደነበር ይናገራሉ የከተማዋ ኗሪ ይህ ለምን ይሆናል ብሎ ተቃውሞ ነበር ያሉት በሰሜን ሸዋ ዞን የሞረትና ጅሮ ወረዳ የመንግስት ኮሚኒኬሽን ጉዳይ ጽፈት ቤት ኃላፊ የሆኑት አቶ ዳኛ አምታታው ሲሆኑ የህዝቡን ቅሬታ ይዘው ስብከቱን እንዳያደርጉ ለማነጋገር መሞከራቸውን አስታውሰዋል ዋና ኢንስፔክተሩ በበኩላቸው ህዝቡ የሃይማኖት ስብከት በአካባቢው በሚገኘው የፕሮቴስታንት የምነት ተቋም ቅጽር ግቢ ውስጥ ቢሰጥ ችግር የለብንም ማለቱን በማንሳት ከጤና ጣቢያው ጎን ድንኳን ጥለው ስብከት ማካሄዳቸውና የሃይማኖት መጽሐፍ ማደላቸው ቁጣን እንደቀሰቀሰ አመልክተዋል ዋና ኢንስፔክተሩ ጋር የዋክለውም ከውድ ጀምሮ እስከ ትላንት ድረስ አገልግሎቱ በሰላም ሲሰጥ የቆየ ቢሆንም በኋላ ግን ከገጠር ቀበሌዎችና ከከተማ ተቆጥተው የመጡ ወጣቶች በድንኳኑ እንዲሁም በሙሉ ወንጌል ቤተ እምነት ላይ የድንጋይ ድብደባና ቃጠሎ ጉዳት ማድረሳቸውን ገልጸዋል በኦርቶዶክስ ቤተ ቤተክርስቲያን ላይ የደረሰ ያለውን ጉዳት ለመመልከት ወደ ምዕራብ ሲያመራ ልዑክ አባላት መታሰራቸው ተነገረ በኢትዮጵያ ኦርቶዶክስ ተዋዶ የሰንበት ትምህርት ቤቶች ማደራጃ መምሪያ የማኅበረ ቅዱሳን አባል እንደሆኑ የተነገረላቸው ሁለት ግለሰቦች ኮፈሌ በተባሉ አካባቢ መታሰራቸውን አዲስ ፋክት አረጋግጣለች ያለፈው ቅዳሜ በቁጥጥር ስር የዋሉት የቡድኑ አባላት መስጅድ ለማቃጠል የመጡ ናቸው መባሉን ተከትሎ በፖሊስ እንደተያዙ ታውቋል የአዲስ ፋክት ምንጮች አክለው እንደገለጹት ቤተክርስቲያኗ በኦሮሚያ ክልል በነጻነት ነጻነት መንቀሳቀስ የተሳናት መምጣቱን የክልሉ አመራርም ምንም ማድረግ እየቻለ እንዳልሆነ ተናግረዋል በዚህ የተነሳም ሁለቱን ግለሰቦች የክልሉ መንግስት እንዲፈቱ ትእዛዝ ቢያስተላለፍም የዞኑ አስተዳደር ግን ከብዙ ጠውረድ በኋላ ለቋቸዋል አመታት በፊት የካቲታ ሰባት ቀን 2011 ዓ እጣ ተጣይወጣባቸው ከ32000 በላይ የጋራ መኖሪያ ቤቶች ከሚቀጥለው ሳምንት ጀምሮ እጣ ለወጣላቸው ድለኞች ሊተላለፉ ነው ተባለ እጣ በወጣበት ወቅት የተነሳውን የውዝግብና ውዥንብር በማጥናት የመፍትሄ ሀሳብ እንዲያቀርብ በጠቅላይ ሚኒስትሩ ጭምር ትእዛዝ መሰጠቱ የሚታወስ ቢሆንም ላለፉት አንድ ዓመታት ግን ለህዝብ ምንም የተገለጸ ነገር አልነበርም የጉዳዩ አጣሪ ኮሚቴ ባደረገው ጥናት እጣ ከወጣባቸው የጋራ መኖሪያ ቤቶች ውስጥ 9000 ቤቶች በኦሮሚያ ክልል ውስጥ መገንባታ ቸውን አረጋግጦ ለአስተዳደርና ለጠቅላይ ሚኒስቴሩ ማቅረቡን ለጉዳዩ ቅርበት ያላቸው ምንጮች እንዳስረዱት ሪፖርተር ዘግቧል ቤቶች በሙሉ በከተማ አስተዳደሩ አማካኝነት ውል ተፈጽሙባቸው ርክክብ ከተፈጸመ በኋላ ወደፊት የሚያስተዳደራቸው የኦሮሚያ ክልል በመሆኑ እንዴት እንደሚሆን በተለይ ጥናቱን አጥንተ ያቀረቡ ኮሚቴ ሊያብራራ ይገባ እንደነበር እየተነገረ ነው የጋራ መኖሪያ ቤቶቹ ጣ ከወጣባቸው በኋላ የድለኞቹ ስም ዝርዝር ሙሉ መግለጫ የከተማ አስተዳደሩ ልሳን በሆነው አዲስ ልሳን ጋዜጣ የ13ስተኛ ዙር ጣ ባቸውም የጋራ ቤቶች በተመሳሳይ ሁኔታ ዝርዝሩ እንዲታተም ለአዲስ ልሳን ጋዜጣ የተላከ ቢሆንም በወቅቱ በተፈጠረው ችግር ምክንያት እንዳይታተም መታገዱን አስታውሰዋል ነገር ግን አሁን እንዲተላለፍ ከተወሰኑ ዝርዝር ታትሞ መውጣት እንዳለበት ዋና ጥቅሙም የጣ ባለቤቶች ችግር ቢያጋጥማቸው ማስረጃ ሊሆናቸው እንደሚችል አክሏል ስለ ቤቶቹ መተላለፍና አጠቃላይ የጋራ መኖሪያ ቤቶቹን በተመለከተ የኮርፖሬሽኑ ኃላፊ ሪፖርተር ለማነጋገር ያደረገው ጥረት እንዳልተሳካለት ያስነበበ ሲሆን ለክፍለ ዋና ስራ አስፈጻሚ ና በተመሳሳይ ደረጃ ለተሾሙ ኃላፊዎች ምክትል ስራ አስፈጻሚዎች ና በተመሳሳይ ደረጃ ለተሾሙ አፈ ጉባኤ ለክፍለ ከተማው ካቢኔ አባላት ና በተመሳሳይ ደረጃ ለተሾሙ የጽህፈት ቤት ኃላፊዎች ከ5000 እስከ ሺ ብር የሚደርስ የቤት አበል ና የስልክ ክፍያ እንዲፈጸምላቸው በከንቲባው ጽፈት ቤት መወሰኑም ታውቋልም የኮሮና ቫይረስን ለመከላከል በአማራ ክልል የስጋት ቀጠና የተባሉ ቦታዎች መለየታቸውን የአማራ ክልል ህብረተሰብ ጤና ተቋም አስታወቅም በተቋሙ የበሽታ ቅድመ ማስጠንቀቂያ ባለሙያ አቶ አሞኜ በላይ ለዶቼቬለ እንደተናገሩት አርባ የሚሆኑ በብዛት የውጭ አገር ሰዎች የሚበዙባቸው ካምፖች የመንገድ ስራ ድርጅቶችና ሌሎችን ቦታዎች ተለይተው ክትትል እየተደረገ ነው ብለዋል የአማራ ክልል ባህር ዳር ላሊበላ ጎንደር ኮምቦልቻ አውሮፕላን ማረፊያዎች የሚገለገሉ የሙቀት መለኪያ መሳሪያዎች ዝግጁ መሆናቸውን አመልክተው በባህር ዳር መሳሪያው ስራ የጀመረ ሲሆን በሌሎች አውሮፕላን ማረፊያዎች በቀናት ውስጥ የሙቀት መለኪያው ስራ ይጀምራል ብለዋል ምልክቱ ባይታይባቸውም በሽታው ካለባቸው ሀገሮች የመጡ 18 ሰዎች ተለይተው ክትትል እየተደረገባቸው መሆኑን ባለሙያ አመልክተው ከ14 ቀናት ክትትል በኋላ ነጻ ከሆኑ ወደ ይለቀቃሉ ብለዋል እስካሁን በኮምቦልቻ አየር ማረፊያ አንድ ምልክቱ የታየበት ግለሰብ ተሊቶ የነበረ ቢሆንም በተደረገው ምርመራ በሽታ የሌለበት መሆኑ ተረጋግጧል ነው ያሉት አቶ ኢትዮጵያ የዳሴ ግድቡን የውሃ ሙሌት ብቻ የሚመለከት የድርድር ሰነድ ለግብፅና ለሱዳን ልታቀርብ ነው ተባለም ኢትዮጵያ በአባይ ወንዝ ላይ የምትገነባውን ታላቁ የዳሴ ግድብ የውሃ ሞላልና አለቃቀቅ በተመለከተ ከታችኞቹ የተፋሰሰ ሀገሮች ጋር ለመነጋገር የሚያስችላትን አዲስ የውይይት ሰነድ እንዳዘጋጀች ሰነዱን በቅርቡ ይፋ እንደሚደረግ ታወቅም በአዲስ ይዘት የተዘጋጀው የድርድር ሰነድ በኢትዮጵያ ተደራዳሪ ቡድን በብሔራዊ የባለሙያዎች መማክርት ከሁሉም ዩኒቨርሲቲዎች በተውጣጡ የህግና የውሃ ምንድስና ባለሙያዎች ለጠቅላይ አቃቤ የውጭ ጉዳይ ሚኒስቴር ባለሙያዎች በጋራ መረቀቁን ሪፖርተር ያገኘው መረጃ ያመለክታል በቅርቡ ይፋ ይደረጋል ተብሎ የሚጠበቀው የድርድር ሰነድ ለግብጽና ለሱዳን ብቻ እንደሚቀርብ ነገር ግን በሶስቱ ሀገሮች ስምምነት መሰረት ሌሎች ሀገሮች በድርድሩ ሚና እንዲኖራቸውም ክፍት መደረጉን ከመረጃው መረዳት ተችሏል የተዘጋጀ አዲስ ሰነድ የህዳሴ ግድቡ የውሃ ሞላልና አለቃቀቅ ብቻ የሚመለከት እንደሆነ ኢትዮጵያ ድርድር የምታደርግባቸውን ጉዳዮች ለይቶ ማስቀመጡንና የኢትዮጵያን የማያወላድ አቋም የያዘ እንደሆነ ምንጮቹ ገልጸዋል ኢትዮጵያ በግድቡም ሆነ በአባይ ውሃ ላይ ያላትን ጥቅም የሚያስከብርና አሳልፎ የማይሰጥ እንደሆነ የታችኞቹ የተፋሰሰ ሀገሮች ተጠቃሚነትም በአለም አቀፍ መሪዎች መሰረት የሚያረጋግጥ በሶስቱ ሀገሮች መካከል ትብብርና መልካም ግንኙነት የሚያሰፍን እንደሆነ ምንጮቹ አክለዋል በዚህ ሰነድ መነሻነት በሚደረገው ድርድር የሚመነጨው የመፍትሄ ሀሳብ ምን መምሰል እንደሚገባው አመላካቾችንም ያስቀመጠ እንደሆነ ምንጮች አስረድተዋል ሰነዱን መነሻ በማድረግ የሚደረገውን ድርድር ለሶስቱም ሀገሮች ቅርብ ቢሊዮኑ የአፍሪካ ህብረት እንዲመራ በኢትዮጵያ በኩል ፍላጎት መኖሩን የገለጹት ምንጮች መንግስት ይህንንውን ለማድረግ እየጣረ መሆኑን ጠቁመል የደቡብ አፍሪካ ፕሬዚዳንት ሲርሊ ራማፎዛ እንዲያደራድሩ ኢትዮጵያ የጠየቀች መሆኑ ይታወቃል ከሁለት ወራት በፊት በደቡብ አፍሪካ ይፋ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንኑ የመንግስታቸውን ፍላጎት ይፋ ማድረጋቸው አይዘነጋም በዚህ ወቅት ለጋዜጠኞች መግለጫ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ና ፕሬዚዳንት ራማፎዛ ይህንኑ ማረጋገጣቸው ይታወሳል የደቡብ አፍሪካ ዳንት በወቅቱ እንደተናገሩት የኢትዮጵያን ጥያቄ መሰረት በማድረግ ከግብፅ ፕሬዚዳንት አብዱልፈታ አልሲሲ ጋር መነጋገራቸውን ከሳቸው በጎ ምላሽ እንዳገኙ ለጋዜጠኞች ገልጸዋል ፕሬዚዳንት ራማፎዛ የአፍሪካ ህብረት ሊቀመንበር ሆነው ለአንድ ዓመት እንዲያገለግሉ በቅርቡ መመረጣቸው ይታወሳል ፕሬዚዳንቱ በአፍሪካ አጉር ያሉ የፖለቲካ ቆሶችና ግጭቶችን ለመፍታት ትኩረት ሰጥተው እንደሚሰሩ የገለጹ ሲሆን የሊቢያን ቀውስ ሀያላን አገሮች ጣልቃ ገብተው ያባባሱት እንደሆነ በማውሳት ጉዳዩን ለአፍሪካውያን እንዲታዩት አሳስበው ነበር ግብጽ በአሁኑ ወቅት የአረብ አገሮች በዚህ ጉዳይ ላይ አብረዋት እንዲቆሙ ሰፊ የማግባባት ስራ ላይ መጠመዷን መረጃዎች ያመለክታሉ የግብጽ አካል መሆኑ በይፋ ባይረጋገጥም ጀርመን የአውሮፓ ህብረት አጋሮቿን በማስተባበር ለግብፅ የፋይናንስ ድጋፍ በማድረግ ግብፅ ደግሞ ለኢትዮጵያ ካሳ ከፍል አዲስ የድርድር ሀሳብ ይዛ መቅረቧ በርካታ ኢትዮጵያያንን ከማስገረም አልፎ አስቆጥቷል አሜሪካ ድርድር ለማመቻቸት ብላ ቀጥታ ጣልቃ በመግባቷ ኢትዮጵያ ከድርድሩ ማፈግፈጉ አይዘነጋም ዘገባው የሪፖርተር ጋዜጣ ነው በተያዘ ዜና ኢትዮጵያ ስለ ህዳሴ ግድብ እውነታ አለም አቀፉ ማህበረሰብ የሚያስረዳ የዲፕሎማሲ ቡድን ልታሰማራ መሆኑ ተገለጸ ግብጽ በህዳሴ ግድብ ዙሪያ የዲፕሎማሲ በላይነት ለማግኘት የተለያዩ ሀገራትን እና አለም አቀፍ ተቋማትን ያግባባች እንደምትገኝ ይታወቃል ኢትዮጵያም ከሰሞኑ ወደ ተለያዩ ሀገራት መልእክተኞችን እንደምትልቅ ታውቋል የህዳሴ ግድቡ ድርድር መቋረጡን ተከትሎ ግብፅ የአረብ ሊግ አባል ሀገራት ከጎኗ እንዲሆኑ ማግባባቷ እንቀጥላለች ከዚህ በተጨማሪም ፖለቲካ ከታዛቢነታቸው አልፈው እስከ ማደራደርና ማስገደድ የደረሱበት ትልቁ ምክንያት ግብጽ የተጫነቻቸው የዲፕሎማሲ ስራ እንደሆነ በርካታ ተንታኞች ተናግረዋል በቅርቡም ግብጽ የውጭ ጉዳይ ሚኒስቴሯንና ሌሎች አንጋፋ ዲፕሎማቶችን ወደ ተለያዩ ሀገራት በመላክ የማግባባት ስራ እያደረገች እንደምትገኝ የአገሪቱ መገናኛ ብዙን ዘግበዋል ከሰሞኑ የኢትዮጵያ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸው ስለ ህዳሴ ግደብ እውነታ ና ስለ ኢትዮጵያ አቋም ከአፍሪካ ህብረት ኮሚሽነር ሙሳፋቂ ፋቂ መወያየታቸው ይታወሳል አሁን ደግሞ የዓለም አቀፉ ማህበረሰብ ስለ ታላቁ የኢትዮጵያ አዳሴ ግድብ ግልጽ የሆነ መረጃ እንዲኖረው የሚያስችል የዲፕሎማሲ ቡድን ልትልክ መሆኑን ኢትዮኤፍም ከውጭ ጉዳይ ሚኒስቴር ያለው ብለው ዘግቧል የኢትዮጵያ ዲፕሎማሲ ቡድኑ የሚሰማራባቸው ተቋማትና አገራት ለኢትዮጵያ ዲፕሎማሲ ድጋፍ እንዲያደርጉ ማድረግ የቡድኑ ዋነኛ ዓላማ እንደሆነ ተገልጿል ኢትዮጵያ የምታሰማራው የዲፕሎማሲ ቡድን በግድቡ ዙሪያ ያላትን አቋምና ስለ ግንባታዊ ደት እንዲሁም ስለ ግብጽ የሴራ ዲፕሎማሲ የአለም ሀገራትና ተቋማት ግንዛቤ እንዲኖራቸው ለማስቻል እንደሆነም ተሰምቷል ይህ ዲፕሎማሲ ቡድን በቀጣዮቹ ሁለት ቀናት ውስጥ የሥራ መመሪያ ተሰጥቶት ተልእኮውን መወጣት እንደሚጀምርም ተጠቁሟል ሲል ኢትዮፌም በመንግስት በኩል እንዲለቀቁ ከተወሰነላቸው 14 የትግራይ የፖለቲካ እስረኞች ውስጥ እስካሁን የተለቀቁት 11 ብቻ መሆናቸውን ወፍሪያርነት አስታወቀም ወፍሪያርነት በፖለቲካ አመለካከታቸው የታሰሩ የትግራይ እስረኞችን መብት ለማስከበር የተቋቋመ ኮሚቴ ሲሆን በጉዳዩ ዙሪያ ዛሬ ረፋድ በአዲስ አበባ መግለጫ ሰጥቷል ድርጅቱ በመግለጫውም መንግስት የካቲት 16 ቀን 2012 ዓ ምት ምሽት ላይ እንዲፈቱ ውሳኔ የተላለፈላቸው 14 ሲሆኑ የተለቀቁት 11 ብቻ ናቸው ብሏል እነዚህም ቢሆኑ ባለፉት አራት ቀናት በተንጠባጠበ መልኩ የተለቀቁ መሆኑን ያነሳው ድርጅቱ የሂደት ግልጽነት የጎደለው ና የታሳሪ ቤተሰቦችን ያሳቀቀ ተግባር ነው ሲሉ ወቅሰዋል በተለይ ደግሞ መንግስት በወቅቱ ያወጣቸው በነበሩ መረጃዎች ስልሳ ተግራዋይ የፖለቲካ እስረኞች እንዲፈቱ የሚያመለክት የነበረ ቢሆንም እንዲፈቱ ትእዛዝ የተላለፈላቸው ግን 14 ብቻ ናቸውም ሲል አክሏል መንግስት እንዲፈቱ ትእዛዝ ካሳለፈባቸው 61 እስረኞች ውስጥም ሶስት ያልታሰሩ የነበሩ እንዲሁም ሁለቱ ከዚህ በፊት ታስረው ከተፈቱ አንድ አመት ያለፋቸው ሰባቱ ደግሞ ጥቅምት ታስረው አሁን የተፈቱ ናቸው ሲል ገልጿል ለውጥ ላይነን እየተባለ አሁንም ድረስ በመቶዎች የሚቆጠሩ ትግራይ የፖለቲካ እስረኞች በፌዴራል በክልሎችና በሌሎች ድብቅ እስር ቤቶች ላለፉት ሁለት ዓመታት ታስረዋል የሚለው የድርጅት መንግስት እነዚህን እስረኞች ሊፈታ ይገባል ሲል አሳስበዋል ኢትዮፌም የፌዴራል ጠቅላይ ኢትዮጵያ ቤግ በጉዳዩ ዙሪያ ምላሽ እንዲሰጠን ተደጋጋሚ ጥረት ብናደርግም ምላሽ ሊሰጠን አልቻለም ሲል ጨምሮ ዘግቧል ኖርዝ ስታር አየር መንገድን ለመመስረት አርባ ሚሊየን ብር አክሲዮን ተሸጠም የትግራይ ኢንቨስትመንት ግሩፕ አለም አቀፍ አገልግሎት የሚሰጥ ኖርዝ ስታር የተሰኘ የአየር መንገድ ለማቋቋም አክሲዮን መሸጥ እየጀመረ ሲሆን በዚህም በአንድ አመት ጊዜ ውስጥ አርባ ሚሊየን ብር የአክሲዮን ሽያጭ ማከናወኑን ገለጸ የኖርዝ ስታር አየር መንገድ የቦርድ አባልና አመራር የሆኑት መኮንን አሰፋ ለአዲስ ማለዳ እንደተናገሩት ቦርድ ተመርጦ የአመራር ድርድል ማካሄድ ተጀምሯል ብለዋል ድርጅቱ አክሲዮን ከመሸጥ ባሻገር አውሮፕላን ጨምሮ የተለያዩ ካፒታል አለቃዎችን ወደ መግዛት አለመግባቱን ገልጸው ለጊዜው ግን ለመስረታው የሚያስፈልገውን 38 ቢሊዮን ብር በማሰባሰብ ላይ መሆናቸውን ጠቅሰዋል የድርሻ ሽያጩ የታሰበውን ያክል ላለመሆኑም በቂ የማስተዋወቅ ስራዎች ስላልተሰሩ መሆኑን ተናግረዋል አየር መንገዱን ለማቋቋምም በአየር ትራንስፖርት ዘርፍ ያለውን እጥረት ለመፍታት ና ዘርፉን ለማሳደግ በማሰብ እንዲሁም የንግድ እንቅስቃሴዎችን ለማስፋት ታስቦ መሆኑም አስታውቀዋል አየር መንገዱ ሲቋቋምም ሶስት ዋና ዋና ተግባራት የሚኖሩት ሲሆን መንገደኞችን ማጓጓዝ የእቃ ማጓጓዝ የስልጠናና የጥገና አገልግሎቶች እንደሚሰጥም ተናግረዋል ተዋቂ አትሌት ገብረ እግዚአብሔር ገብረ ማርያም የወጋገን ባንክ ፕሬዚዳንት አባይ መሪ መኮንን አሰፋ ኬላሊ አዳነ ና ብሩክ አባይነ የአየር መንገዱ መስራቾች ናቸው የአየር መንገዱ በከፍተኛ ዋጋ ለታዋቂ ሰዎች አክሲዮን መሸጡም ታውቋል የቀድሞ የመከላከያ ስራዊት ከፍተኛ አዛዥ ጄኔራል ጻድቃን ገብረተንሳይ የአየር መንገዱን የማቋቋም ሂደት እንደሚያማክሩ ለአዲስ ማለዳ ተናግረዋል ከፍተኛ መጠን ያለው የአክሲዮን ድርሻ ተገዝቷል መባሉን ግን አስተባብለዋል ከአራት መቶ በላይ የሚሆኑት የባንኩ ሰራተኞች በቅርቡ አካሄደውት በነበረው ጠቅላላ ጉባኤም የአንበሳ ባንክ ፕሬዚዳንት ጌታቸው ሰለሞን የቦርድ ዳይሬክተር ሆነው እንዲያገለግሉ ተመርጠዋል ድርጅቱ ባለ 35 ፎቅ ህንፃ በመቀሌ ከተማ የማስገንባት እቅድ ያለው ሲሆን ከኢትዮጵያን ባሻገርም በዳይስፖር ያለውን ሀብት ለማሰባሰብ ማሰቡ ተገልጿል በኦኤምኤን ቴሌቪዥን ጣቢያ ቀርቦ ወቅታዊ ሀገሪቱን የፖለቲካ ሁኔታ ላይ ቃለመምልስ ያደረገው ፖለቲከኛ ጁዋር መሐመድ የሴቶች ቀን አስመልክቶ በአንዲት ወጣት የተገለጸውን ሀሳብ አስመልክቶ አይደለም በግሎቹ ሚዲያ ቀርቶ በህዝብ ግብር የሚተዳደሩት የመንግስት መገናኛ ብዙን የሚያስተላልፉት ህገወጥ መልእክት ወደ ጎን ተረስቶ ኦኤምኤን ላይ የተተኮረው ለህዝብ የቆመና ታግሎ መጣል እንደሚችል ስለታወቀ ነው ብሏል የጠቅላይ ሚኒስትሩ ቃል አቀባይ በህዝብ ሚዲያ ላይ ቀርበው በታገቱ ልጆች ዙሪያ የተዛባ መረጃ እየሰጡ ሲያሳስቱ እንዲሁም በመንግስት ሚዲያ ህዝቡን የምትሳደብ ወጣት ግጥም ስታነብ እንደ ችግር ሳይታይ የሚቀርብበት ምክንያት በብሮድካስት ባለስልጣን በኩል የህግ ማስከበር ስራ ለመስራት ሳይሆን የተፈለገው ለይቶ ለማጥቃት ስለሆነ ነው ብሏል ጀዋር እንደሚለው አብሮን ሲሰራ የነበረው የኦነግ አመራር አብዲ ረጋሳ አሁን ያለው መንግስት ፍላጎቱ የህዝብን ድምፅ ለመስረቅና ድምፅን አስፈራርቶ ለመግዛት ቢሆንም አብዲ ረጋሳ ይህንም ቢበማለቱ ነው ጣም እንደው የያዙትና ያሰሩት እንጂ ግለሰቡ ንጹህ ነው እኔ ለዚህ ምስክር ነኝ ብሏል ር መሐመድም የኦሮሞ ነጻነት ግንባር በድምፅ እንደሚያሸንፋቸው ስለሚያውቁ ነው ይህንን ሁሉ ሴራ የሚያሰሩት ሲል ጁዋር መሐመድ የመንግስት አካላትን ወግሷል አክቲቪስት ሳለ የሰራውን ስህተት የጠቀሰው ጁዋር በአብሮነት በአንድ የኦሮሞነት ጥላ የኦሮሞነት መብትም በኢትዮጵያ ይረጋገጣል የሚል እምነት ነበረኝ ካለ በኋላ ከአንድ የኦሮሞ ማህፀን እንደወጡ በማመን ኦሮሞ ኦሮሞን ያሰራ ሊያሰቃያል ይበድላል የሚል እምነት አለመያዜ ስህተት ነበር ሲል ተናግሯል የታጠቁ የኦሮሞ ልጆች ወደ ሀገር ቤት እንዲገቡ ያደረግኩት ለሀገር ሰላም እንዲመጣ ና የኦሮሞ ልም እውን እንዲሆን በማሰብ ነበር ያለው ጀዋር የህወሀነት ነበር ሲልም ተደምጧል አብይንና ለማማመኔ ከፍተኛ ስተት ነበር በኦሮሞና በኦሮሚያ ላይ ያወቁ ይህንን ጥፋት ይሰራሉ ብዬ በፍጹም አላሰብኩም ነበር አምኛቸው ዳውድ ብሳንም ማሳምኘው ስተት ፈጽም ያለው ይሁንና ከዚህ ትልቅ ትምህርት ወስደናለም ሲል ከኦኤምን ጋር ባደረገው ቆይታ ላይ ተናግሯል በርካታ የኦሮሞ ቁስልን የተሸከመውን የሆነግን ጉዳይ በሰላም እንፈተዋለን የሚል ስምምነት አብይና ሚኒሶታ በመጡ ጊዜ ተነጋግረንበታል ያለው ጀዋር ኦነግ የኦሮሞ ማንነት ነው ሲልም ተናግሯል